ايه متايت ستوديو فيك نو ستوديو باك جراوند تكرر اللي مي راسو ادلم اوريجينال باك جراوند لا سياچو ايه فيديو اوريجينال باك جراوند هي نو سلازي لستوديو وچ اناوات امالس بقلالو راساچن بزي ستوديو مسرات انشلالن تغلغلنال معناتنو ود ميقتلوني سلام ودي ارغوجي تكنولوجي تكراتيش زاري ما سياچو انديت فيك باك جراوند مسرات اندمنشل كالمن موچي ياو بازي با ديجيتال نغير تتقمن ديت باك جراوند داتش ماستاك اندمنشل نو اون لمثالي ايهم فيديو زم بيير قرصو نو ايهم فيديو يزيچ ليج فيديو هاي كقرصنو بوحالا ايهنيون ود كاب كات بميبال انتن نغبانا اون كاتا كابكت ميلن غبالن كابكت ايشن نورداتالن ايش كابكت متلون نورداتالن كابكت است كمغباتاچ بفيت كن كروم لاي غبالنا كروم لاي غبتن ازيغا سيرش نارغالن ፒክ ፍሪ ብላችሁ ሰርች ታደርጋላችሁ ፒክ ፍሪ ብላችሁ ሰርች ካደርጋችሁ በኋላ እቺን ትመጣለች ማለት ነው ይሄ ይመጣል ፍሪ ፒክ ብለ ይመጣል freepik.com ማለት ነው ከዚህ ጋር እዚህ ጋር ትመጣና youtube studio እሺ background ብላችሁ background image ስልጣለቱ search ስትሉት ይሄ ይመጣላችኋል ይሄኛው ማውረድ ይችላልላችሁ የፈልጋችሁትን scroll ያረጋችሁ መምረጥ ይችላልላችሁ ከዛ ዚጋ ዳውንሎድ ሚሊዮን ዳውንሎድ እናሯለ ፍሪ ዳውንሎድ ሚሊዮን yes ትልታላችሁ ዳውንሎዲንግ ዳውንሎድ ያረጋልን ነው ማለት ነው በኢሜጅ መልክ ነው ዳውንሎድ ኢቲቪ ስቱዲዮ ባክግራውንድ ኢሜጅ ማለት አለባችሁ ኢሜጅ መሆን መናገር አለባችሁ ኢሜጅ ካላላችሁት ሌላ ነገር ነው የሚያወርድላችሁ ማለት ነው ኦርደር ኦርደር ኦል ዳ እንደገና ለወርድ ለያለኝ ነው ዳውንሎድ ኦሪጂናል ኩት እዚህ ጋር እንደምታዩት ይወረደ ነው ማለት ነው ይሄ እዚህ ጋር ወርጄው ነበር ኦሬዲ ግን ለእናንተ ለማሳየት እየደገምኩት ነው ካንደዚህ አርጋችሁ ከወረደላችሁ በኋላ ትመጡና ካፕከት ትገባላችሁ ከዛ ኒው ፕሮጀክት ልታላችሁ ከዛ ዚጋ ፎቶን ይወረደልን ፎቶን መርጣለን ይሄን ፎቶ ከመረጥን በኋላ አድን ልዋለን አድ ካልነው በኋላ እዚች ጋ ኢንዲንጉ መጨረሻውን ይሄ ዲሊት እናደርጋለን እንጂኛ ኢንዲንግ ምትል ነጫው ቦታ ዲሊት እንላታለን ከዛ ኦቨርሌይ ሚል ኦቨርሌይ ላይ እንገባለን ከዛ አድ ኦቨርሌይ ሚል ከነካችሁ በኋላ አዚጋት መጥና ቪዲዮቹ ይሄን ቪዲዮ እንመርጣለን ከዛ አድ እንለዋለን ማለት ነው አሁን አድ ብለናል ከዛ የማያስፈልገን እንደማቆረጥ ቪዲዮ ላይ እንደዚህ ትነኩትና ቪዲዮ ላይ ትነኩትና እንደዚህ አራት ማዝ መስመር ከመጣላችሁ በኋላ ስፕሊት ትሉታላችሁ ከማትፈልጉት ቦታ ሄዳችሁ አሁን ለምሳሌ ከዚህ ያለው የማያስፈልገው ስፕሊት እንለዋለን ከዛ ይሄን ዲሊት እንለዋለን ማለት ነው ዲሊት እንላታለን ከዛ እንደዚህ ማስተጋት ነው ወደዚህ እኩል እንዲሆን ማለት ደርጋችሁ ወጥታችሁ ከመጀመሪያ ለማስተማር እንደዚህ ማስተጋት ከዛ ልክ እንደዚህ ከሆነ በኋላ መጀመሪያ ይሄ ከላይ ያለውን ፎቶ እንደዚህ እኩል ከቪዲዮ ጋር እኩል እንዲሆን እንደዚህ ሰብ እናርጋለን እንደዚህ ሰብ አርገን
እኩል ከዚች ቪዲዮ ጋር እኩል እንዲሆን እናደርገዋለን። እንደዚህ አድርገው ማለት ነው። ከዛ እዚህ ጋር የሚያስፈልጋችሁን ታጠፋላችሁ። ልክ እዚህ ጋር ትሉስ እንደዚህ ይላል። ከዛ ባክግራውንድ ማጥፋት ነው የሚቀረው ማለት ነው። ይህ ባክግራውንድ የሴት ዩቱብ ባክግራውንድ ቪዲዮ ላይ ክሊክ ታደርጋላችሁ። ከዛ እዚህ ጋር መጣችሁ ሪሙቭ ቢጂ የሚላል ባክግራውንድ ማለት ነው። ሪሙቭ ከዛ አውቶ ሪሙቭ አልትሉታላችሁ። ከዛ ባክግራውንድ እዚህ ጋር እየቆጠረ ነው 0% ብሎ መቶ እስኪደርስ ድረስ ትጠብቁታላችሁ ማለት ነው። ልክ መቶ ሲደርስ ባክግራውንድ ሙሉ ለሙሉ ያጠፋልናል። አንድ ሁለት እያለ ነው እየቆጠረልን ነው። ስቆጥሩ መቶ ሲል ባክግራውንድ ሪሙቭ ይላል ማለት ነው። አሁን ጠፍቶልናል። ስለዚህ ይሄኛው እንደዚህ ቪዲዮን ክሊክ አድርጋችሁ ወደ ታች ማድረግ ማስተካከል ትችላላችሁ። አሁን ፕሌስ እናደርገው ባክግራውንዱ እንደዚህ ሆነ ማለት ነው። እንደዚህ አድርጋችሁ መስራት ትችላላችሁ። አድጎጆዎችን እናመሰግናለን።